አብዲ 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 ተብሎ የሚጠራ ሰው ያለው እ ምንሽ ነው እናት ልጅሽ ነው ነይ አንተ ነጻ ማውጣት ይችላል ይችላል አብዲ ምንሽ ነው እናት ልጄ ነው ባንተ ጉዳይ ላይ ከዚህ ሰዓት ጀምሮ ጸልያለሁ አሜን የጌታ እጅ ጣልቃ ገባ አሜን የጌታ እጅ ጣልቃ ገባ አሜን የጌታ እጅ ለተአምራት ጣልቃ ገባል የጌታ እጅ ለፈውስ ጣልቃ ገባል አሜን የጌታ እጅ ለፈውስ ጣልቃ ገባል አሜን እንዴት ነሽ ልጆቼ ነው መጥቼ የመጣው አው እኮ አንቺ እንዴት ነሽ ነው ያልኩሽ ለና ነኝ አብዲ ፈውሳል እሺ ይሰማሽ ነው እናቴ አው ሰማለሁ አሁን ጸልይልሻለሁ እሺ ከመጸልይ በፊት ግን እኔ ምለው ላንዴ ቃታ ያለሽ እሺ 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 ጌታ ኢየሱስ ሆይ ጌታ ኢየሱስ ሆይ አለምን ለምን ሰይጣንን ራሴን ክጃለሁ ክጃለሁ አንተ ጌታና የእግዚአብሔር ልጅ መሆንህን አምኛለሁ መስቀል ላይ ደምህን ያፈሰስከው ለኔ ነው በፈሰሰው ደም ከኃጢአቴ ሁሉ አንጻኝ ልጅህ አድርገህ ተቀበለኝ አንተ አዳኝ ነህ በልቤ አምኛለሁ በአፌም መሰክራለሁ አሜን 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 ያው እናቴ አሁን ለአብዲም ለስከንደርም ለማንም አይደለም አሁንም ጸልየው መመለ ከዛ መንፈስ በኋላ ልጆችሽ በሙሉ ሰላም ይሆናሉ አሜን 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 አብደውብኝ የመጣሁት አዎ ስሚኝ እናቴ ስሚኝ እህ ሁለት ባላ አንጨት ይዘው የሚዞሩ ሰዎች ታቀለሽ አዎ አቃለሁ ለነሱ ሰዎች ሰት ብር መታደል ሐዋ ተብላ መተጠራ ሴት ያለው እሺ ሐዋ ተብላ መተጠራው ጎረቤትሽ ካንቺ ጋር ተጣላች ሐዊ እንደዚህ ተብላ መተጠራ ጎረቤትሽ ካንቺ ጋር ተጣላች በነዛ ሰዎች አስደገመችብሽ ከዛ በኋላ ልጆችሽ ስራ የላቸውም ጤንነት የላቸውም ሁሉ ነገራቸው ተቆላልፏል ዛሬ ያንን እርግማን ካንቺም ከልጆችሽም ይወሰበር ያለው አሜን ተሰበረ በሏት አሜን ተሰበረ በሏት አሜን ከዚህ ሰዓት ጀምሮ የእብደት መንፈስ ከልጆችሽ ላይ ተባረረ አሜን የእብደት መንፈስ ከልጆችሽ ላይ ተባረረ አሜን አሜን ስሚኝ እናቴ ልጆችሽን ማታ በህልምሽ እየመጣ አንድ ያደረገ የሚወስድብሽን ሰው በህልምሽ ታያለሽ አዎ ልጆችሽን ይዞብሽ ካንቺ ነጥቆሽ ሲሮጥ ታያለሽ ሁሉም ልጅ ያለሽ አክፈሻቸው እንደነበረ በህልምሽ አይተሽ ካንቺ ነጥቆብሽ ይዞብሽ ሲሮጥ ታያለሽ ይሄ እርግማን ከዚህ ሰዓት ጀምሮ ተሰብሯል አሜን ሐዋን በይስኪ ሐዋን ይቅር ብያታለሁ ይቅር ሐዋን አውቀሻታል አውቃታለሁ አዎ ይቅር ብያት እሺ ይቅር ይችላል አዎ ሐዋ ማለት የሳዳት ነች አይደል አዎ የሳዳት ነች አዎ ሜጃ ከዚህ ሰዓት ጀምሮ እርግማን ካንቺ ህይወት ላይ ተሰብሯል አሜን ቤተሰብሽ ተፈቷል አሜን ይቅር ብያታለሁ በይ አሜን ይቅር ብያታለሁ አሜን ከዚህ በኋላ ሰላም ነው እሺ አሜን ልጆችሽ ተፈውሷል አሜን ተባረክልኝ እናቴ ሄቨን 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 ቲቪ ለመንፈሳዊ አንድነትና እድገት